የዛሬውን መረጃ ቀድሜ በነግራችሁ በወደድኩ ነበር። ነገር ግን መረጃው ከወጣ እንኳን ገና አንድ ሳምንት አይሆነው። ምናልባትም የዛሬው ቪዲዮ እስከዛሬ ከነገርኳችሁ መረጃዎች ውስጥ ከግንባር ቀደሞቹ የሚመደብ ነው። የትኛውም ዓለም ላይ ያላችሁ በፓስፖርት፣ በቪዛ፣ በመንጃፍቃድ እንዲሁም የዲቪ ፎቶዎችን ማስተካከል ከፈለጋችሁ ባላችሁበት ሀገር መስፈርት መሰረት ቆርጦ የሚሰጣችሁ ገላግል የሆነ ሶፍትዌር ነው ዛሬ ማሳያችሁ። ሶፍትዌሩን የለቀቀው ደግሞ ብዙዎቻችሁ የምታውቁት የሰራችሁትን ፎቶ ቼክ የምታደርጉበት ዲቪ ፎቶ ቼከር ብላችሁ ስትገቡ የምታገኙት ዌብሳይት ነው። ሶፍትዌሩ ላይ ገብታችሁ ኦል የሚለውን ስትጫኑ ዓለም ላይ ያሉ ሀገሮች ስም ዝርዝር ይመጣል። በእነዚህ ሀገሮች ስር ፎቶ የሚያስፈልጋቸውን ጉዳዮች በዝርዝር የያዘ መርጬ ማየት ነው የምፈልገው ካላችሁ ደግሞ በግራ በኩል ሰርች የሚለውን በመጫን የምትፈልጉትን ሀገር ታስገባላችሁ። ለምሳሌ ጀርመን ብትሉ የጀርመኒ ቪዛ፣ ፓስፖርት፣ የሲቲዝንሺፕ እንደዚሁም የመንጃ ፍቃድ ፎቶዎችን በመስፈርቱ መሰረት ቆርጦ ይሰጣቸዋል። ኢትዮጵያ ውስጥ ያላችሁ ደግሞ ኢትዮጵያ ብላችሁ ብትጽፉ ከኢትዮጵያ አንጻር ፎቶ የሚያስፈልጋቸውን ርዕሶችና መስፈርቶቻቸውን አንድ ላይ ያመጣላችኋል። የዚህን ሶፍትዌር ቀላልነትና ተአምረኛነት በአንድ ምሳሌ ላሳያችሁ። ፎቶአችሁን ምረጡ የሚለውን ነክቼ የምፈልገውን ፎቶ አስገባለታለሁ። በመቀጠል ፎቶውን ለምን ዓላማ መጠቀም እንደምፈልግ ነው የሚጠይቀኝ። ብዙዎቻችሁ የምትፈልጉት ለዲቪ ፎቶ ስለሆነ ዩኤስ ዳይቨርሲቲ ቪዛ ወይም ዲቪ ሎተሪ የሚለውን እጫናለሁ። ከዛም ጌት ፎቶ የሚለውን እጫናለሁ። በመቀጠል በክፍያ ነው በነፃ ነው ማሰራት የምትፈልገው የሚል አማራጭ አለ። ወርታችሁ ወርድና ፍሪ ወይም በነፃ የሚለውን እጫንለታለሁ። ይህንን ሶፍትዌር ተአምረኛ የሚያስብለው አንዱ ነገር እዚህ ላይ ነው ያለው። እንደምታዩት የፎቶአችን ጀርባ ነጭ አይደለም፣ ነገር ግን በቀላሉ በምታዩት መሰረት ፎቶአችሁን ነጭ ማድረግ ትችላላችሁ። እኔ ሁሌም የምመክረው ፎቶአችሁን ስትነሱ ነጭ የጀርባ ቀለም ያለበትን ፎቶ ቤት እንድትጠቀሙ ነው። በመጨረሻም ኮንፊርም ሴሌክሽን የሚለውን በምትጫኑበት ጊዜ እንደምታዩት ፎቶአችሁን ለዲቪ በሚሆን መስፈርት 300 ዲፒአይ 600 በ600 ሆኖ የተቆረጠ እንደዚህም ደግሞ ከ240 ኪሎባይት በታች የሆነ ጄፒጂ ፎርማት ያለውን ፎቶ በራሱ ቆርጦ ይሰጣችኋል። ከዚህ በኋላ የተቆረጠውን ፎቶ ለመውሰድ ሴቭ ቱ ጋላሪ የሚለውን ተጭናችሁ የተስተካከለውን ፎቶ በነፃ ሞባይላችሁ ላይ ማስቀመጥ ትችላላችሁ። ይሄ መንገድ ቅድም ላሳያችሁ ለፓስፖርት፣ ለመንጃ ፍቃድ እንደዚሁም ለቪዛ ፎቶዎችም በተመሳሳይ የሚያገለግል። ሌላው መርሳት የሌለባችሁ ይህንን ሶፍትዌር የሰራው ካምፓኒ ከተለያዩ ዓለማት የተላኩለትን በመቶ ሺዎች የሚቆጠሩ ፎቶዎችን አይቶ ገምግሞ ትክክለኛነታቸውን ሲያረጋግጥ የነበረ ሶፍትዌር ነው። ይሄ ማለት ከጀርባው በጣም ብዙ ስራዎችን ሲሰራና ሪሰርቹን ሲያደርግ የነበረ ካምፓኒ ነው። እና ምን የተለያየ አይነት አነሳስ ያላቸውን 50 የሚሆኑ ፎቶዎችን አስገብቼ ሞክሬዋለሁ። በዚህ መሰረት ከ90 እስከ 95% የሚሆን የተሳካ ውጤት እናያሳየኝ። ከዚህ ውጭ ያሉትን ከ5 እስከ 10% የሚሆኑ ችግሮችን ፎቶአችን ምን ሲሆንና ምን አይነት መንገዶችን ስንጠቀም እንደሚፈጠሩ በቀጣይ የምነግራችሁ ይሆናል። ይህንን ሶፍትዌር መጠቀም ለምትፈልጉ አንድሮይድ እንደዚሁም የአይፎን ስልኮች ያላችሁ መጠቀም ትችላላችሁ። የሶፍትዌሩ ስም ደግሞ 7ID ይባላል። ጫኑና ሞክሩት። እናም ፎቶዎችን ቆርጬ ያገኘሁትን ውጤት፣ የሶፍትዌሩን ድክመት እንደዚሁም ከዚህ በፊት ከሰሯቸው ሶፍትዌሮች አንጻር ያለውን ልዩነት፣ በተጨማሪም የሶፍትዌሩን አጠቃቀም ደግሞ በቀጣይ ቪዲዮ የማሳያችሁ ይሆናል። በእርግጠኝነት ይሄ ቪዲዮ ከኢትዮጵያ ውጭ ላሉ በተለይ ደግሞ ከዲቪ ውጭ ፎቶን መጠቀም ለሚፈልጉ ሰዎች በጣም የሚጠቅማቸው አፕሊኬሽን ነው። ገና አዲስ እየተለቀቀ ነው። ስለዚህ ቪዲዮውን ለነሱ ሼር አድርጉላቸው። ቪዲዮ ብዙዎች ጋር እንዲደርስ ኮፒ ሊንክ አድርጉት። ፎቶዬን በእጄ 100% በሆነ መንገድ መቁረጥ እፈልጋለሁ ካላችሁ ደግሞ ከዚህ በፊት ያሳየኋችሁን እዚህ ላይ የምታዩትን ቪዲዮ ፕሮፋይሌ ውስጥ በመግባት ማየት ትችላላችሁ። ዚዙ ዲሜክስ ነበርኩ። ባባይ